ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይሁን እናንተም ባላችሁበት ሰላም ትሆናላችሁ ብዬ ገምታለሁ። ዛሬ አጠር ባለ ቪዲዮ መጥቻለሁ። ዛሬ አብረን የምንሰራው ቆንጆ ጤናማ የሆነ ፓስታ በአትክልት ነው ማለት ነው። ያው እንደምታዩት ሁሉንም የምፈልጋቸውን አትክልቶች አዘጋጅቻለሁ። ሽንኩርት አለኝ፣ ካሮት፣ ፈሶላ አዘጋጅቻለሁ፣ ቃሪያዎችን አዘጋጅቻለሁ እና የጥቅል ጎመን። እዚህ ጋር ደግሞ ዋይት ዌል የሆነ በጥቁር ስንዴ የተሰራ ፓስታ እጨምራለሁ ማለት ነው። ፓስታው በጣም ትንሽ ነው የምጠቀመው። እነዚህን ግብዓቶች እና ሌሎች የምጠቀማቸው አሉ። እዚህ ጋር ያላመጣሁት ያው የምንቀመማቸው ለማጣፈጫ የምንጠቀምባቸው እና ነጭ ሽንኩርቴንም አላቀረብኩም ነበረ። በዚህ ላይ ደግሞ የደረቀ ቲማቲሜንም በኋላ ከጥፌ አስገባለሁ ማለት ነው። በእነዚህ ግብዓቶች ቆንጆ የሆነ ጤናማ ለራትም ለምሳም ልንበላው የምንችል በጣም ብዙ ካሎሪን ያልበዛበት ሰውነት ለመቀነስ የሚጠቅም ቆንጆ የሆነ ምግብ እንሰራለን ማለት ነው። አሁን እንደምታዩት እዚህ ጋር መጥበሻዬን አግዬ ዘይት አድርጌያለሁኝ። ከዛ አንድ ማንኪያ የሚሆን የተፈጨ ጅንጅብልና ነጭ ሽንኩርት አድርጌያለሁ። እሱን በደንብ አድርጌ ለአንድ ደቂቃ ያክል እንደዚህ አቁላለዋለሁ ማለት ነው። በመቀጠል የከተፍኩትን ሽንኩርት እኔ በዛ ያለ ሽንኩርት ነው የተጠቀምኩት። ማሳነስም ይቻላል፣ አለመጠቀምም ይቻላል። አሁን ይህንን ትንሽ በሰል እስከሚልልኝ ድረስ አቆይቼ ተመልሼ እመጣለሁ ማለት ነው። አሁን እንደዚህ እንደምታዩት ሽንኩርቱ እንደዚህ በሰል ብሎልኛል። ሁሉንም ብዙ አናበስለውም እና በዚህ ላይ አሁን ካሮቴን እጨምራለሁኝ ማለት ነው፣ አብሮም እንዲበስልልኝ። ያው ካሮቱም ትንሽ ጊዜ ስለሚፈጅ ማለት ነው። ብዙውን ጊዜ ፓስታ ስንሰራ አትክልቱን በዛ አድርገን ፓስታውን አነስ ብናደርገው በጣም ቆንጆ ነው ማለት ነው። አለብዛም ያው ሰው እንደፈለገው መስራት ይችላል። አሁን እንደዚህ እንደምታዩት ትንሽ ተቆላልቶልኛል ከሽንኩርቱ ጋር ካሮቱን። በመቀጠል ያስተካከልኩትን ፈሶሊያ አስገባለሁ ማለት ነው። ፈሶሊያን ጎን ምንም ነገር አልቆረጥኩትም፣ ቆሻሻውን ብቻ ጎንና ለጎን ብቻ ትንሽ ቆረጥኩት። ከዛ የከተፍኩትን ደግሞ በቀጫጭኑ ጥቅል ጎመን እጨምራለሁ። ቆንጆ ያደርገዋል፣ ሆዳችንን ሙሉ ያደርገዋል። እንደዚህ አትክልቶች ሲበዙ ቆንጆ ነው ለጤናችንም ማለት ነው። ሰውነት ለመቀነስም በጣም ይጠቅማል። አሁን ይሄንን በደንብ አዋህደውና እንደምታዩት እንደዚህ በሰል እያለልኝ ነው። አሁን በደንብ ካዋሃድኩት በኋላ ከጎን የጣድኩት ፓስታ ነበረኝ፣ የፓስታውን ውሃ አንድ ጭልፋ የሚሆን አደርግበታለሁ እንዲያበስልልኝ ብቻ ማለት ነው። ይህንን አደርግና ትንሽዬ ጨውና ትንሽ ቁንዶ በርበሬ አደርጋለሁኝ። ሌላ ምንም የምጠቀመው ቅመም የለም።
እናንተ ግን የፈለጋችሁትን አይነት ቅመም መጠቀም ትችላላችሁ። አሁን ይሄንንም በደንብ አርጌ አዋህደዋለሁኝ ማለት ነው። ጣሙን እንዲይዝልኝ ሞክሩት ትወዱታላችሁ። ያ ፈሶሊያም እንደዚህ ድላ የታርገን ስንሰራው ቆንጆ ነው፣ ይጣፍጣል። ከካሮቱም ጋር ከፓስታውም ትንሽ ወዳችንን ያዝ ያረግልናል። እኛ በጣም ወደነው ነው ይበላ ነው። እናንተም ተወጣላችሁ እየገምታለሁኝ። እንደምታዩት እንደዚህ በሰል ያደለኝ ነው። እንደነገርኳችሁ ያው ብዙ ማብሰል አልፈልግም እኔ። እንደዚህ በደንብ አርገው እንዲዋሃድና አሮማውን እንዲይዝልኝ የፈለኩት። አሁን እዚህ ጋር ቀድም ያላቀረብኩት የደረቀ ቲማቲም ነበረኝ። ዝም ብሎ በፀሐይ ብቻ የደረቀ ቲማቲም ነው። ቆንጆ ነው ጣዕሙ። ስታኙኩት በጣም ነው ያዝ ያረጋል ጥርስና በጣም ነው የሚጣፍጠው። ትንሽ ጨዋማ ነው ግን ቆንጆ ነው። አብራችሁ ስትበሉት ሞክሩት። በዘይት የተዘፈዘፈውም አለ ቲማቲም፣ የደረቀው ቲማቲም እንደዚሁም ደረቁም አለ። እኔ ዘይቱን ብዙ አልመክርም ግን ይሄኛውን እስቲ ሞክሩትና ትነግሩኛላችሁ። ከዛ እዚህ ጋር ያዘጋጀሁት ቃሪያዎች አሉኝ፣ 3 አይነት ቃሪያ። እሱን እጨምራለሁኝ። ይሄንንም በደንብ አዋህደዋለሁኝ። እንደምታዩት ላይን የሚያምር ቆንጆ ጤናማ አሰራር የሰራሁት ማለት ነው። አሁን በመቀጠል እየቀቀልኩትን ፓስታ ጨምራለሁኝ ማለት ነው። እንደምታዩት እኔ ሩብ ነው የተጠቀምኩት። ይሄንን በደንብ አርጌ አዋህደዋለሁኝ። አሁን እንደምታዩት እንደዚህ በደንብ አርጌ አዋህጃለሁ ማለት ነው። አሁን ክድል እናደርገውና ለአንድ ደቂቃ ያክል እንት ጣዕሙን ብቻ እንዲይዝልኝ ከዛም በኋላ ለመመገብ ደርሷል ማለት ነው። ይህን ይመስላል የዛሬ እኛ ራታችን። ይህን የበላ ነው በጣም ጣፍጦን የበላ ነው። እናንተም ትወዱታላችሁ እየገምታለሁኝ። ከወደዳችሁ ላይክ ሼር ማድረግን አትርሱ።
አሁን ከትንሽ ከቀደምኩት በኋላ እንደዚህ አሁን ሳህን ላይ አቀርባለሁ ማለት ነው። እንደምታዩት ቆንጆ ሆኖ እንት ፓስታውን በደንብ አልበሰለም፣ አትክልቶቹን በጣም አልበሰሉም። የምንፈልጋቸውን እንዳሉ ቪታሚኖች እናገኛለን ማለት ነው። ፓስታውም ሆዳችንን ያዝ ያረግልናል። ምሳም መመገብ ይቻላል፣ እራትም መመገብ ይቻላል። በጣም ቆንጆ የሆነ ጤናማ አሰራር ነው ማለት ነው። ተወዳላችሁ ብዬ ገምታለሁኝ። የዛሬው ቪዲዮ ይሄን ይመስላል። ወዳችሁ ነፍቅዳችሁ ስለተከታተላችሁ ከልብ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሁላችሁም ባላችሁበት ሰላማችሁን ያብዛልኝ። ቻው።